ከያዝናቸው በጣም በርካታ ወሬዎች መካከል አንደኛው ወሬ ጸጊ ሁለተኛ ልጇን ቤት ሰላም የተገላገለች አንድ አርቲስት አለች የሚል ነበር። ጸጊ አንዴ ጸጊ በሰላም የተገላገለች ስትል ሁለተኛ ልጇን እኔ ያስመሰልኩ እናትነት ግን እንዴት ነው ጸጊ? ዛሬ እኮ እንግዳም ደስ ይላል። በጣም ደስ ይላል። ደስ ይላል። አዎ ማለት እንደዚህ ነው እንደዚህ ነው ብለህ የምትገልጸው ነገር አይደለም። በቃ ብዙ ጊዜ ሬዲዮ ላይ ሆነን እንግዳ ሆኖ ማለት አድማጮች ሲገቡ አራስ ቤት ነኝ ይላሉ። ወልጄ ነው የመጀመሪያ ልጄ ነው እናትነት እንዴት ነው ምናምን ሲሉ በጣም ደስ ይላል። የማትገልጸው ስሜት ምናምን ሲሉ ምን አይገባኝም። እውነቴን እኮ ነው የምልህ፣ አይገባኝም ነበር እንዴት ነበረ። ግን እውነታቸው ነው። ምንም እንዲህ ነው የምትለው ነገር አይደለም። በቃ ወልደሽ የሚባለው ለዛ ነው። ምክንያቱም በምንም ነገር ልትገልጸው አትችልም፣ ስታዩ ብቻ ነው። እኔ አንድ ልጅ አስታውሳለሁ፣ እውነተኛ ታሪክ ነው እና አንድ ከትንሽ ወራቶች በፊት ፍቅረኛው የነበረች ሴት ልጅ ስትወልድ ልጁ ያንተን ምናምን ነገር ስትለው ለመጣላት ነው ሄደው ከሆነ ሀገር ወደ ሆነ ሀገር ማለት ነው። እንዴት እኔን ከማንም እንትን ወልድ ምን ልክ ሲያየው ጭራሽ እሱ ብሶ ቁጭ ያለው እሱን ልጁን ሲያየው ማለት ነው። አመን አሳመነው በቃ አሳመነው። የሆነ ኢንስቲንክት አለ፣ ደመነፍሳዊ የሆነ ግንኙነት አለ። ልክ ሲያየው ቀጥ አልኳለ። እኔ ልጣላ ምናምን በቃ በእኔ ስምንት እንትን ያለሽ ምናምን ልል ነበር የሄድኩት አለ። የእሱ ነው ማለት ነው በቃ ሳየው ራሴን ያየሁት አለ። ራስን በመስታወት እንደማየት አይነት ስሜት አለው። እና ወልደ ህይወት አዲ ለማንኛውም እርግማንም አደለእናቱ ምርቃትም አደለስታ ነው የሚመስለው። ወልደ ህይወት ሲባል ሁለተኛ ልጇን ያገኘችው ማናት? ከአንቺ ልጠይቀ እንግዲህ በአራስ ቤን የተገናኛችሁት መሰለኝ። ከአንቺ ነው ልስማ እንጂ የመጀመሪያ ልጇን ወልዳ ያው የመጀመሪያ ልጇ ስትወልድ እንደዚሁ አቅርበናት ነበረ። እንኳን ደስ ያለሽም ብለናታል። የመጀመሪያ ልጇ ሴት ልጇን አገኘች። ኑሯ አዲስ አበባ ይሁን አሜሪካ አልደየለትም። ኢትዮጵያም ትመጣለች አሜሪካም ትሄዳለች። ግን በጣም ከምንወደው ተከታታይ ድራማ ላይ ካጣናት ደግሞ ረጅም ጊዜ ሆኖታል። ዳና ላይ ሜሮን ናት። ሜሮን ጌትነት ናት። ሜሮን ጌትነት ዳና ድራማ ላይ ደስ የተወለደች። አቤት አንተ በድጋሚ ሴት ነው የወለደችው። በድጋሚ ያው መጀመሪያ ልጇም ሴት ናት እና አሁን በድጋሚ ሴት ነው የወለደችው። ና ልጅ ለልጅ ነው ተባባላችሁ? አሁን እንባባል ነው ምናልባት እናንተ ትባቡ አሁን ራስ ቤት የምታወሩት እንደ አይነት ወሬ ሆነ ብዬ እዛ ክለብ ውስጥ ገባሽ ግን እንደዚህ አንዳንድ ሰዎች ዌልካም ቱ ዘ ክለብ ይለዋል። የሆነ ያልነበር ካልነበርክበት ነገር ወደዛ ነገር ስትገቢ በነገራችን ላይ እንደዚህ ስትሆን የምታወራውም ነገር ተመሳሳይ ነው የሚሆነው እና በጣም ትፈላለጋለህ። አሁን ከሜሮን ጋር ስናወራ የምናወራው እኔ እና እሱ የምናወራው ነገር በስልክ እና የምታወራው ነገር ተመሳሳይ ነው የሚሆነው። እኔ የሚመለከተኝ ነገር እሷን ይመለከታታል። እኔ የምፈልገው ነገር እሷ ትፈልጋለች። እኔ የተቸገርኩት ነገር ካለ እሷም ተቸግራ ሊሆን ይችላል እና ስናወራ ለዚህ ነገር ይሄ ነው መፍትሄው፣ እንደዚህ እንደዚህ አርጊ፣ አዎ ለዚህ ደግሞ እንደዚህ። በጣም ረጅም ሰዓት ነው የምታወራው እና የሆነ ትፈላለጋለህ። ስለዚህ ያልወለዱ ጓደኞችን ትቻቸዋሉ አለው። እንደዛ ነው ማለት አለ ምታጣላይ ነው ያ ያልወለዱ በጣም ብዙ ጓደኞች አሉ ሆነ ነው። ለማንኛውም ሜሮን ጌትነት ሁለተኛ ሴት ልጇን በሰላም ተገላግላለች። እንኳን ደስ ያለሽ፣ እንኳን ማርያም ማረችሽ ልንላት እንፈልጋለን። እሷም እንግዲህ እንኳን አደረሳችሁ ለገና በዓል ለመላው የኢትዮጵያ ሕዝብ ለምታውቁኝ ለማውቃችሁ ሁሉ እንኳን አደረሳችሁ የሚል መልክቷን አስተላልፋለች። መልካም እኛም እንኳን ደስ አለሽ እንላለን። ሜሮንን ለረደላ አንድ የባህል ቆንጆ የበዓል ዘፈን እስኪያዘጋጅልን ድረስ ስፖንሰሮቻችንን አንዴና ፋንታውን ይገኛል። በተለይ ሰይፉ በዓል እንዴት ነው እንለዋለን። ከዛ ውጭ ደግሞ አንድ ታዋቂ ኢትዮጵያዊ ለፕሬዚደንት ትራምፕ በዓል ሲመት ላይ እንዲገኝ ተጋብዞ አልገኝም አለ የሚባል ወሬ አለና እሱንም እንዲያጣራልን እንጠይቀዋለን። በዓል እንዴት ነው ሰይፉ? እንደምን አለ? እመስገን አምላክ። እንግዲህ በዓሉን አሁን ሜሪላንድ ነው ያለሁት። በጣም የሚገርመው ለፈረንጆች ገና የሚጠበቀው በረዶ ለአበሻ ገና ወረደ እና ጊዜው የኛ እንደሆነ በጣም እያመላከተ ነው። እና ፈረንጆች የሚያውቁ በርግጥ ይሰማቸዋል እና የእነሱ ገና ያለ በረዶ ነው፣ የኛ ገና በበረዶ ነው። ይሄ አስደሳች ነው። ሜሪላንድ ነው አሁን ያለሁት። ሳት ለመላው ክርስትና እምነት ተከታዮች በአጠቃላይ እንኳን ያደረሳችሁ ካለሁበት ምልህ። የእኛ ገና ደግሞ አዲስ አበባ ላይ በበግ ነው።
በጣም ሰሞኑን እያንቀጠቀጠን ያለው በተለይ አንተ ከኒውዮርክ ገባህ በኋላ አልቻልነው ኛንተን ላለማ እንት ማለት ልነው እንጂ ዛለት ራሱ እንዴት ይበርድ ነበር መሰለህ አዲስ አበባ አንዱ እዚህ አትላንት አዲስ አበባ በጣም ይበርድ ነበር ኢትዮጵያ ምናምን ሲባል መጣች እንደ ኢትዮጵያ ያለ ማለት እንደ ሰው እንጂ እዛ ሆና እንዴት ትበርዳለች ነው ለማለት የፈለገው እና አንዳንዴ የአየሩ ነገር ስታየው ሁሉም ጋር አንድ የመሆን የግሎባል ዋርሚንግ ችግር ያለን የመስለው እዚህ አሁን ቅር ብሏቸዋል። ይህ ደስ ብሎኛል። አሁን ሜሪላንድ ስገባ ምንም አይነት በረዶ አልነበረም። አሁን ግን ዛሬ ጠዋት ላይ አወረደው። ስለዚህ ጥሩ ነው ብለን እነሱን አዋክቶ ለእኛ ለእለ ማለት ነው። ደስ ይላል። በዓል ስሜቱ ግን እንዴት ይመስላል? ሜሪላንድ አካባቢ ብዙ ኢትዮጵያኖች አሉ። ተለይ ሲልቨር ስፕሪንግ በጣም ደስ የሚለው ቤተክርስቲያን የሚያድሩ በጣም ብዙ ክርስቲያን ወገኖቻችን ቤተክርስቲያን የሚያደሩት እኛም ዞሮ ዞሮ የሚያየ ነው። የተለያየ ቦታዎች ላይ በዓል ስሜት አለ። በጣም የሚገርመው ያው እነሱ ለምደውታል፣ እኔ ገብቶኛል። የብርኩ ነገር ነው። ግን እንደዛም ሆኖ በቃ በጥሩ ስሜት ነው በዓሉን እያከበሩ ያሉት። አንድ ያወቅሁት ነገር የመስፍን በቀለ ዘፈን ዜማው እንዴት እንደወጣው እኔ ገባኝ። እንዴት ነው አሉ። እውነቴን ነው የምልህ፣ ቆምኩኝ ብርድ ላይ ቆሜ ሁለት ደቂቃ እንደቆምኩኝ ከአፍ የወጣው አንድ ቃል ቢኖር ረረረረረ እና ዜማውን የቱ ጋር እንደሰሩት ጥሩነቱ መስፍን እዛ ሆኖ ነው ስለሰራው እውነተኛ ሚስተር ታወቀ ነው ብትለው ብርድ ላይ ቆሞ ነው ዜማ የመጣለት። ብርድ ላይ ቆሞ ነው ረ ረ ተብሎ የተሰራ ነው። ለነገሩ እዚህም አዲስ አበባም የዋዛ አይደለም። በነገራችን ላይ ያለው ብርድ በጣም በተለይ ጠዋትና ማታ ላይ ያለው ብርድ ከበድ ብሏል። አሁን ለምሳሌ ያለው ቤተሰብ የሚባል ሬስቶራንት ውስጥ ነው። ከፊት ፓርኪንግ መኪኖች ያሉበት ዱቄት የተገጻባቸው ነው የመስለው በረዶ እና በቃ አለ። የብርዱ ስሜት በጣም ከፍተኛ ነው። ግን በየቦታው ስትሄድ በቃ የህዝቡ ስሜት ኢትዮጵያ የመኖር ያህል ነው የሚሰማ በጣም ሞቅ ባለ ስሜት። እኔ ገና የእንቁጣጣሽን ያህል እንግዲህ ሁለት ገና ነው ያላቸው። አንደኛው በጣም ከተከበረ አንደኛው ትንሽ ፈጣን ይላል ብለህ ታስባለህ። ሞቅ ባለ ስሜት ነው እየተከበረ ያለው። ጥሩ ነው ብቻ በአጠቃላይ እናንተ ጋር እንዴት ነው? አሪፍ ነው በል አዲስ አበባ በጣም ደመቅ ብሏል። ትላንት በተለይ ዋዜማው እጅግ በጣም ይገርም ነበረ። የሰው እንቅስቃሴ ከቤት አለመውጣት ነበር የሚመከረው። ትላንትና መንገዶች ሁሉ ተቆላልፈው ነበረ። ከተማው መንገዱ ጠቅላላ በግ በበግ ነበር የነበረው። የነበረውን ስሜት ስታየው በጣም ደስ የሚል እስካሁን ካሳለፍናቸው በዓሎች ይሄኛው በደንብ ደመቅ ያለ ነበር። ትላንት የነበረው ሙዚቃ ኮንሰርቶች ነበሩ፣ በጣም ደስ ይል ነበር። ትላንትና ዛሬም ደግሞ አዲስ አበባ እንግዲህ ደስ ይላል። ትላንትና ዞር ዞር ብለናል። እንግዲህ የኮንሰርት ነገር ካነሳ የሚጠበቅ ዝግጅቶች አሉ። በዓለ ሲመቱ የዶናልድ ትራምፕ ዋይት ሀውስ አካባቢ ታጥቀዋል። እንደበፊቱ በቱሪስቶች ክፍት አይደለም። እውነቱን ልንገርህ ባለፈው አሁን ኒውዮርክ በነበርኩበት ጊዜ እንደነገርኩ ነው ያለውን ጥበቃና ምናምን ስታይ አዲስን ዓመት ለመቀበል ሳይሆን መከራ ለመቀበል የተዘጋጁ ነው የሚመስሉት። ትናንትናም እንግዲህ ዞረ ዞረ በጣም ጥብቅ ነው። ያ እንግዲህ ዋይት ሀውስ ዙሪያውን ተከቧል። በምድር በአጠር በዓለ ሲመጣ ቅድም እንዳልከው አንተም አጣራል እንዳልከው አንድ ታዋቂ ኢትዮጵያዊ በዚህ ዝግጅት ላይ እንዲሳተፍ እና በዓሉ እንዲያደምቅ ተጋብዞ ነበር። ግን እንዲህ ማለቱ እናንተም ሰምታችሁ አጣራ ባላችሁ መሰረት አጣርቻለሁ። አዎ ይህ ታዋቂ ኢትዮጵያዊ ምድርን እንዲያበስል ተጠይቋል። ከዛ ውጭ ዝግጅት ላይ በቃ አጋርነት እንዲያሳይ ተጠብቆ ነበር። አላረገው በቃ አልፈልግም ብሎ ምላሹን አሳውቋል። የተባለው ሼፍ ማርክሰን የማያ ባለቤት ሼፍ ማርክሰን ኒውዮርክ። አዎ ከአሁን በፊት የፕሬዚዳንቱ ሼፍ ነው የሚባለው። ማርክሰንን የሚያህል ሼፍ ጥቆ ሼፍ የለም ወደ ማለት ደርሷል። አሁን ልክ እንደገባው እንደውም ኤንቢሲ የጠዋት ፕሮግራም ላይ ምግብ ሲያሰራ ነው ያየሁት እና ትልቅ ሾዎች ላይ ትልቅ ቴሌቪዥኖች ላይ የሚቀርበው ሀርለም ያለው የእሱን ሬድ ለብስተር የሚባለው ቤት በጣም ታዋቂ ነው። በጣም ብዙ ሴሌብሪቲዎች የሚመጡበት እና እንግዲህ ኦባማ ይህን ለማወቅ ይመስላል በአንዲት ስዊድናዊት
program makar ya cuma makar ini pasti lebih bawah. Mungkin dia rasa makanya balun muka dia terbuka tapi apa tu sosial malah berai. Alasan dengan ni memang susah tu alam. Anda ni saya sahaja balik sini sebab cara tahu tu terus kita kau mau alat jauh. Juga masa sebab anda kau belum sebab terus kita pergi ke sini tujuh sebab terus kita pergi rumah. Jadi kita mengharap nampak ya Presiden Barack Obama yang ini nampak inauguration. Jadi kita mesti terus anda mahu bersusun demi awian terlebih mibalut ya Hollywood terus anda gini mila garam cuma ia sama nampak inapa. Mungkin zalai Sheikh Mark senam kalau cuti apa kalau kalau betal betal itu lah. Mungkin kalau terus dengan malu baca anda mesti مالت كان يبغى تجمعني ماركسن ماستر لما بلات ماركسن ترتوه نبرة نعروشن لا يويس يوم يجمع أونوري أقرب أنا لكن لو كشالا شورو رو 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 يلون زكر قبلي ما هو أنا ليك ما بدي أشروه نكنا يعني بيجس بعد هذي مالكم ديجيناتي مسفن زفني قبزنا الكسيفوجا كسبلن دمون نكنا يلا يوم تهدم توتها ده سادس النوى تأتو دمز أيتها مشرة ملو وري لاي درسنا للبلاتشوم دمز أي بتشا سايون على كرباري منو كذي بيفتح جمو عندك ليب بالي مولو يسرق سميت يالو شوف لبسو كربات أسرو فيلم لبسه سيد هالج يثني أنا تككلني سرق ياونو نو ويسيب بيتو ما كم ندم ندم رافن كونا درسا كونا برو درسا Jemaran kau nak berada sempat cakap, saya orang kau anda salah, macam jemaran lantai negaru. Thank you betul. Ya, ye tinggal untuk kelainya usar gila, na balas cakap jemur. Engkau di kelainya usar gila, aku ni alam betul. Ya, una tu dua hari kasih lagi makan betul usar gila. Oh, mulu semua negara nisti mana c? Mulu semua Muna Mustafa Ibaral. بفيسبوك أكونت أب سما من البتروزا محمد بميل سما التتابع تجلالج يبي سب متر اسمه جن منا مصطفى فيسبوك لين التتابع كشوت أري سفر إلى جنات لذانوني منا مصطفى بيجي من غير من هالجزء كويه شون دينا برتو بكاش مني مثلنا بتر بتام كويه تنالن ديك الجنات إن التتابع كالجن جنات جلنا تشتغل بان عرب تام تاتي كل الفنال أوه betam desilal, ndeth nong kita ada des terdar mani masilal. Engkau yang ni aw, iya ke bahan. Betul, bahan na des terdar. Iya ke bahan itu tenyal lemu tadi. Melkam demian, betam dengan nama nom, kerjaan melkam demian masilal. Oh, betul lagi kerbau kita mus rawat cakap YouTube betam itu ada dalam cakap kami tu dem saya makakel anten henna. Balas cakap kamu betul lagi musik ama kanal berulaim, betul lagi bekat hello jalan nampar. Aw, sara lo tadi ini dong betam mikir na, le surprise le sa, le sara tu ni ham bela le sara, dibenya le sara zaman ada guys cello na, senum samono nak lekwa lah. Bagaimana berdaraja le, dim saya ni sa tarik musik awak cuma sahaja cello? Berkat cello na cewa awam mal le mat kasih akil awam bakar buku tau ye yo balam. Semua cuit mila aku terandu ye ni gitu nama zamanu. Wow. Helen berhi, awam metoda album leh hulat tak kelu. Anjiki nak kicini, ane mikila lau tak tu cu nama ni nama. Serta nama leh, ye serta nama leh. Tini skin wade reggae tadala. Ye masalahnya, awam berhi ada susu akelu, akelu. Wade susu. Ya, jadi ni tinjau nama Mustafa, leh cuci awal hello. Sergusa di sabah leh wis awasa. Tergacin engkau tu, soalnya ada yang lebih sah kerana biar betul sebut cacing ini misam, sebab mungkin lebih. Awalnya cacing ni mana sahaja yang dihalang engkau. Asa highly resort lay terus dia januari asarat yang mana malam. Wow, betam bersilal. Meraf betam nama segnal ni, kita tuodas kono serawat cuma kakel andun gabzan nan serawat betul betul ialah metodat balai betul semua taksa gabzat. Esy, yang kita ini. Ahun, bekerum nama lekau andi serigus. Selain, kau tu tu gen ahun hulum so fikiran diset atu selain masalik. Fikiran terset atu niya jideres bersih gap cadur jare jideres. Encinka level acung di wajah cuchen nafla kiri. Nama segnalan muraf. ملکامیشیت. یه متهم تو تاریخ دیزنو زاره یه گناه بالن به مس ملکت با
በሀገራችን በጣም ታዋቂ ድምጻያን መካከል በተለይ ደግሞ በባህል ሙዚቃ በሰርግ ዘፈኖቹ እና በተለያዩ የባህል ሙዚቃዎች በጣም ዝነኛ የሆነውና ድምጻ መረወው ግዛቸው መስመር ላይ ይገኛል። ግዜ እንደምን አመሽ? እንኳን አደረሰ። አለን ግዜ። በመጀመሪያ አንድ ጥያቄ ልጠይቅ። በጣም ብዙ ሰዎች ግራ የሚጋቡበት ነው። ምክንያቱም አንተ ድምጽ ትክክለኛው ነው፣ የባህል ቱባ የሚባለው ነው፣ የባህል ስሜት ነው የምታንጸባርቀው። እና ብዙ ሰዎች ሌላ ቦታ የተወለድክ አድርገው ነው የሚያስቡት። የአዲስ አበባ ልጅ ነህ? እውነት ነው። ግን በጣም የሀገሬን ባህልና የሀገሬን ቱባ ባህል በጣም በፍቅር ወዳለሁ ነው። ያንተ ደግሞ በጣም ለየት የሚያደርገው ሁሉንም ናምበሮች፣ ሁሉንም የባህል ዘፈኖች በኩል አይነት በሚባል ደረጃ የሸዋንም የጎጃሙንም የወሎውንም ኢቨን ጉራገኛም በደንብ ነው እንትን የምትለው እና በጣም ያስገርማል። መግራችን ላይ ራስታተር ነበርኩኝ። ራስታተር በነበርኩበት ጊዜ ውስጥ ብዙ ነገር አሳልፍ ያለው እና እዛ ባሳለፍኩባቸው ጊዜዎች ውስጥ የተለያዩ ብሔረሰብ ዘፈኖችን መጫወት እችላለሁ። ለምሳሌ እንደ ኦሮምኛ፣ ጉራግኛ እነዚህ ነገሮች ለዚህኛው ወዳለኝ ነገር በአንዳልከኝ ነገር እንትን እንዲያድግና ገስጥ እንትን እንዲጎለብትኝ አድርገውልኛል። ዋው በጣም ደስ ይላል። እስቲ ምናልባት አውደ አመት ላይ በጣም ብዙ መድረኮች ላይ ትሰራለ፣ የተለያዩ ቦታዎች፣ የምሽት ክበቦች ላይ ምናልባት ከበዓል ጋር በተያያዘ ወይም ደግሞ ስራ ላይ ያለ የገጠመኝ አሳዛኝ ሳይሆን አስደሳቸው የሚያስቅ ብዙ ጊዜ በብዛት የበዓል ስራዎች ላይ ቤት ነው የምትሆነው ወይስ ስራ ቦታ? ምክንያቱም አንዳንዴ በዓልም ሆኖ ስራ ማትሰሩበት ወቅት አለ። እንዴት ነው የምታሳልፈው? ለምሳሌ ዛሬ እንዴት እያሳለፍ? ትናንትና ስራ ነበረኝ። ዛሬ ከቤተሰብ ጋር ቀን ውዬ አሁን ቤተሰቦችን ወጣ አርኪት ምናምናለሁ። በጣም ደስ ይላል። ስለዚህ ጊዜ ያው አንተን ስልክ መስመር ላይ አግኝቶ ዝም ብሎ ማለፍ ስለማይቻል እስቲ የተወሰኑ ናምበሮችን በጣም የባህል ስሜት ያላቸውን ትንሽ ብታንጎራጉርልን ደስ ይለን። እሺ። መልካም በዓል ለመላው ኢትዮጵያ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳ ችላለሁ። አፊና በል አፊና ገናይ አፊና በል ዮ አፊና ገናይ አፊና በል አፊና ገናይ ዮ አፊና በል ዮ አፊና ገናይ። ያው ገና ስለሆነ መቼም አንድ ጨምረን እባክህን ልግዛችሁ። አቤ ፈረስ ማለቱ አውደመቱ አብየት ስማለቱ አውደመቱ አውደመቱ ሲበታማመህነቱ ተጫወቱ ተደሰቱ ጸጋዋይጓደል አምላካችን ጤና ሰላም ሰጥቶን ፍቅር በኛ ሞልቶ እንደዚህ ካደረሰን ይላል። ዋው ጊዜ በጣም ደስ ይላል። ከታዲያስ አዲስ ጋር ስላደረግከው አጠር ያለ ቆይታ እናመሰግናለን። ምናልባት ከአንተ ሙዚቃ የትኛው ቢጋብዝ ልትወዳለህ? ይሁና የሚለውን ዘፈን ይሁና። እሺ እሺ፣ ይጋብዛል ጊዜ። መልካም ምሽት። ይርዳው እንግዳችን እዚህ አጠገባችን ነው ያለው። ይርዳው፣ በጣም ብዙ ጊዜ ጥያቄ የሚሆንብን ነገር አለ። የት ነው ያለኸው? ማለት የሆነ ጊዜ ካናዳ እንደምትኖር እናቅ ነበረ። የሆነ ጊዜ አሜሪካም ይባላል፣ ከዛ የሆነ ጊዜ ዱባይ፣ ከዛ አዲስ አበባ ነው ይባላልና ደግሞ ስልክም ላይኖረው ይችላል። ብቻ አንተን ማግኘት አስቸጋሪ ይሆናልና የት ነው ያለው? አሁን ስቱዲዮ ነው አሁን የት ነው ያለው? ራሴም አላውቀውም። ግን ምንድነው መሰለሽ፣ ያው እንደዚህ እየተመላለስኩ ነው እንግዲህ በቃ ካናዳ ደግሞ ያው ዱባይ እና ሌሎች ነገሮችን ለስራ ነው። ባለፈው ደግሞ ኬንያም ሄጄ ነበር እኮ እናንተ እንትን ስትሉ እዛ ነበርኩኝ። ይሄንን ነገር ስታወሩት እኔ እዛ ነበርኩ ለስራ። አዎ፣ አንዴ አንዲት ልጅ ከአረብ ሀገር ታዴት ይላል አቅርበናታል። ይርዳውን አጣ ነው እንጂ
سوا بتأم بك أبي يردوا فكر لموسنا يردوا نكرين يالج بس أساس نون ديو مانتن مانجت سكتن هي تجيت نمين أوربلن مسوي لكنونة وايز زانة بركو إلا سرا دنقت نايركوت لبرازيري مال نكركوت ما هو نزيو نايركوت لنا دنقت ناو ياو شكل أستاجين دنقت نشوي لنا أمين مال نكركوت شو ياو ليلا سو نيشيني بقى تامي هيجينو أتامان جن في اللقاميل برنامج لنا من الوقت اللي جتوا يزاني سلالة جنيتش سيفوسي متى دقامي لكن أنا يجتش لنا بس أتو بتأمن ده متودة أكن أنا يوين يالتش لنا أكن أنا يهالشان بقى ده سيلين يا رجال جزين كذي لسه مل سوم من بعد اللي تجيب بقى بوتان غري سلام تون لنا دمو يعني مكوانا درسات لالو ياو لولو لكن ماو عندما يردون تكست لكوس فجأة يلكون برنا بعلي لبلاش نبلت كت استككلا لنا من هون ونص بيجي ملكة ويارسينا لقى فينا ويردون هلا لاند عشان نفلت أرسينا لاند لبرو يتمرن بربطان بتأمل سيلعنا هو بنا تاني كل ما لا ينقر من دون مكاتب ولا عندنا تبي تلا عندنا مو ساتشو كده هم بنا وساسبين سارة قطكو مقر منك ساسبين فيلم كوارة قط بونت عندنا تبي تلا أنا يكون نصيف النبران يايونه قدي ينتر ميلو تاني يكون مكاتب ولا عندنا دنقت كوسات تبلي جبانة قرنا مقر منك دمستي جبان لك أنا دنقت كوش واثا يايينا لا ያዩ የነገረኝ ማለት ነው ያን ነገር ኳስን ምናምን በሬዲዮ የሚያስተላልፈው ይሉም ነበር ነው እነዚህ ነው ማለት በዛ ነው በቃ የተነጋቀውት አለ አይደል ዝም ብዬ ጨዋታቹ እኮ ምናምን ይያልን ቁጭ ብለን በዛ ስል በቃ ጭራሽ ያርሰናል ደጋፊው ኩና ቁጭ አልኩኝ እና አሁን ፊልም ነበር በጣም ጥሩ ፊልም ነበር ኳሳውን ደሞ በጣም ቪኤችኤስ ካሴት እየተከራየ ነው አዎ እንደዛ ነበር ማረገው ያው ትራኪንግ ምናምን ሲኖር ካይነ ነው ምናምን ይያልኝ እንደዛ ነበርና አሁን ኳስ እንዴት እንደብቻ ያርሰናል ደጋፊው እንኳን አደረሳችሁም እንኳን ደስ አላችሁ ነው ብለው የበለጡት ዶሮ ራስ አሁን የሚስማማቸው አዎ እኔም ደስ ብሎኛል ማንቸስተር ዩናይትድ አራ ለባዶ ማሸነፉን ተከትሎ አርሰናልዎች ጥረት ውስጥ ገብተው ነበር በኤፍኤ ካፑ አሸንፈዋል ተስፋይ ካሳን ትንሽ እናስታውሶ አዎ ትንሽ እናስታውሶ ከዛ በፊት ግን ሰው እንዳረሳ እንደው እስካሁን ድረስ ሚዲያ ላይ ያልጠቀስኳታለች ወንድሜ ሚስት እንደው ደረጃ ጤናው ይባላል እንኳን አደረሳችሁ ልበል እና ጄሪ ትባላለች ኢየሩስ ትባላለች እንግዲህ እሷም ደግሞ ያው እንኳን አደረሳችሁ ሬዲዮ እየሰማይ ስለሆነ ቀደም ደውላም ነበር እና ለዚህ ነው እና ምንድነው አይ ሬዲዮ እየሰማይ ስለሆነ ብቻ ሳይሆን እንዴ ለአመቱም እንኳን አደረሳት ነው እና እንደዚህ ነው ለሁሉም ቤተሰቦች ደግሞ እንኳን አደረሳችሁ ላለ ያው እንግዲህ ሙስና ሰራኩ ነው ተስፋሽ እንግዲህ ተስፋሽ ይቀልዳል እኔ ተስፋይ ካሳን መቼም ሁሌም ባስተውሰው ደስ ይለኛል ለብሱኝ ማረውና አንድ ቀን ያለኝ ነገር ነው ትዝም ይለኝ ከበዓል ጋር ስለሚገናኝ ነው ወይ ጉድ አለኝ የእርዳው በግ እኮ እንደሌላው በግ አይደለም እኮ የሚለው አለኝ ዋጋው በጣም ወደ ስለሆነ የተገዛበት ነው ዋጋ ያየ ፓ ነው የሚለው እዛው ነው የሚፈጥረው በቃና አንድ ደግሞ ሌላ ደግሞ የምናገረው ምንድነው በጣም ስለቆየ ነው ከቀለደው ስለቆየ ይቺን ቀል በዛው እንትሊ ከባል ጋስታኩ እንት ስለሚል ነውና እንት ኤፍኤም ደውሎ ነው አርግቷ ኤፍኤም አዲስ አው ኤፍኤም አዲስ ነው ምን አስተናግዶት አይ አሉ አዛውንት ናቸው አርግቷ አልኩት ለካሰውዬ ናቸውና እባካችሁ ለባሉ መልእክት ለማስተላለፍ ነው እሺ እሺ ይቻላል ጅማ ለሚገኙት ላጎቴ ለገሌ ገሌ ይላሉ ጓጃም ለሚገኙት ላክስቴ ለገሌ ገሌ እንግዲህ ለድሮሶች አንቱ አንቱ ነው የሚባለው ደሞ መቀሌ ለምትገኘው ለህቴ ለገሌ ገሌ ደሞ ነገሌ ወራና ለሚገኘው ወንድሜ ለገሌ ገሌ እሺ ምን ሊሉ ነው እየጠበቅናችሁ አይደለም ዲያት መጥሞይ እንግዲያስ የባሉ ለደውለው እንዴ በጣም ጎረቤት አረጉት አይገርም ትራገጣ እንደመጣው ዳው ዛሬ በዓል አይደለ እስኪ አንዴ በዓል ዘፈን ባንተ ምርጫ ይሁን ብዬ ነው ረደላስ ከዛ ድረስ ያዘጋጅ የባል ዘፈን አሬ እኔ ይፈልገ ይሁን በቃ ስለዚህ ረደላ የባል ዘፈን አዎ ይፈልግ ጥሩ ነው እንግዲህ የታደሰ ዓለሙን ቢገኝ ደስ ይላል የታደሰ ዓለሙን እስከሚፈልግ ድረስ ታዲያ ተስፍሽ ሌላም ተስተውሰን ይደም ተስፍሽ እንግዲህ የተስፍሽ እኮ የማይቀለደው ቀል የለም አንድ ጊዜ ደግሞ በግ እንደዚህ እንትን ብሎ ማለት ነው
استبوهالش يلا من الاستوس تسفش قالوش كني يبغى النجاري بزابوتش ولا تسفش اه بتعب عندي برنامج مسرعي بالكنسلون انه ببزاب لما صار شيء عون للنجار بس تعلم تطلع على تكل لانه يبقى زفان يالناو أغني يا ردي بملكة تنقري إثيوبيا لزلالم تنور إثيوبيا لزلالم تنور إثيوبيا لزلالم تنور